Salam salam dinachu gudena yetkebrachu ye channel yetketatayochu hulu salam hulu peace ane yallolachu egzaber yetmesegenen engidi betam be telegram na be facebook lay engidi betam betedegagami yetayeku tiyake yalle malatnu mindinno kamera yellenyem na youtube channel lemekefellekun neger gen kamera mic endenezi kusafsoch silalelu youtube channel endet mekfechilallo aynes neger betam usu sewoch yetayeku no antes midro mettetekamu min ayne kamera no mettetekamu min amblachu yetayekachu yim lijoch allachu malatnu እንግዲ በጣም ለመመለስ ቸግሮኛል ማለት ነው ለእያንዳንዱ ሰው እንደዚህ አይነት ጥያቄዎችን መጠየቅ መመለስ ነገር ግን አሁን እንግዲ ለናግራችሁ ነው ሁላችሁም ደግሞ ኤም አይ ቲንክ ኤም ቪዲዮ ካያችሁ በኋላ የራሳችሁን ዩቲዩብ ቻናል ከፍታችሁ ወዲያው ብር መስራት እንደምጀምሩ እርግጠኛ ነኝ ማለት ነው ምንድነው በጣም ብዙ ልጆች እንደዚህ ካም ያለ ካሜራ ዩቲዩብ ቻናል መክፈት እንደማይቻል ምን አርገው ነው የሚያስቡት ነገር ግን ይሄ ሁሉ ስህተት ነው እኔ ከናንተ አንዱ ስለሆንኩ ማለት ነው እንዴት ካላችሁ አሁን ለምሳሌ ኤም ቪዲዮ ሪካርድ ማረገው በስልኬ ነው ማለት ነው iPhone 6 Plus ናት ስልኬ ኢቨን ፕራንኮች ራሱ የምሰራው በዚሁ ስልክ ነው ማለት ነው ማይክ ካላችሁኝ ደግሞ ማይክም የለኝም ያው በዚሁ በስልኩ ማይክ ራሱ በቃ just ቪዲዮ ሪካርድ በቃ አለቀ በስልኩ ካሜራ ሪካርድ አረጋለሁ ድምጹን ምናምን ነገር አመጣጥ ነው ራሱ እንደውም አሪፍ ነው ይሄ ስልክ ያስኩት ማለት ነው እና በዛው ሪኮመንድ አረጋቸዋለሁ ምናልባት ስልክ ለመግዛት ሐሳቡ ካላችሁ ራሱ iPhone 6 Plus ራሱ በቂ ነው እኔ ራሱ መጠቀመው በዚህ ስለሆነ ማለት ነው ሌላው ደግሞ ምሮ መተጠቀሙ ካላችሁኝ ይሄው ላፕቶፕ ማለት ነው እና አንድ ላፕቶፕ አለኝ ስልክ አለ በቃ ይሄ ነው ሌላ ምንም አያስፈልግም ሌላው ደግሞ ይሄንን ቪዲዮ ማለት ነው just እንዳይነቃነቅ ለምሳሌ ካሜራ ስልካችሁም የሆነ ነገር ላይ ላስደግፈው ካላችሁ ወይ ይወርቃል ወይ ደግሞ በጂ ደግሞ እንደዚህ አርግ ላርግ ካላችሁ ደግሞ ይንቀጠቀጥባችኋል እጃችሁ ምናምን ነገር ስለሆነ ትራይፓድ አለ ትራይፓድ የሚሸጠው እዚህ ሀገር ለምሳሌ 500 ብር ነው 550 ምናምን መሰለኝ አስበቃ መጨረሻው እስከ 600 ይመስለኛል ይሄ ላስቲኩ ነው የብረቱ የሚጨምር ይመስለኛል እኔ ራሱ መጠቀም የላስቲኩን ስለሆነ 500 ምናምን ብር ናት እሷን ገዝቼ ያው በዚህ እየተጠቀምኩ ነው ማለት ነው እንዲሁም ደግሞ በወርቦር ደግሞ ብር ያገኘውበት ነው ማለት ነው ከዩቲዩብ ቻናሌ ማለት ነው ስለሆነ ማናችሁም ሰዎች ማለት ነው ዩቲዩብ ቻናል ከፍታችሁ እንደዚህ በቃ ስልክ ካላችሁ በስልካችሁ ማይክ ምናምን ያንን መጫናንቀ አይጠበቅባችሁ ማለት ነው ትራይፓድ እንደዚህ በ500 ብር ምናምን ተገዛላችሁ ከዛም በኋላ ዩቲዩብ ቻናል መስራት ዩቲዩብ ቻናላችሁ ላይ ቪዲዮ እየሰራችሁ መልቀቅ ነው ማለት ነው ሪአክሽን ቢሆን ለምሳሌ ድሮ እንደውም እንደዚህ ቪዲዮ ራሴን ሰልፊ ከማንሳት በፊት የምጠቀመው በኮምፒውተር ነበረ ትምህርቶችን ነበር ማስተምረው ስለ ዩቲዩብ ስለ ኦንላይን ምናምን እንደማስተምረው ያንሳ በኮምፒውተር ብቻ ነው ኢቭን ካሜራ እንትን ማይክ ራሱ የለኝም just በኤርፎን ነው ኤርፎን ሰክቼ ነበር በኤርፎን ነበር ማወራው ሌላ ምንም ታሪክ የለም ማለት ነው እና ዩቲዩብ ቻናል መክፈት የምታስቡ ሰዎች ካላችሁ ዩቲዩብ ቻናላችሁን ከፍታችሁ በዚህ መንገድ ዩቲዩብ ቻናላችሁን ከፍታችሁ መስራት ትችላላችሁ ማለት ነው ስለ ብር አወጣት ስለ ዩቲዩብ ቻናል አክፋት ሙሉ ደግሞ ኢቨን ብር ሳወጣ አድሰንስ ፒን ሲላክልኝ ኢቨን አይ ሚን ፒን አልኩኝ በፒን ፋንታ በመታወቂያ ሁሉ እንዴት አድርጌ ቬሪፋይ እንዳስደረኩት ሁሉ ሰርቻለሁ ሊንኩን ከፈለጋችሁ ዲስክሪፕሽን ላይ ደግሞ ኮሜንት ላይ ዝርዝሩን አስቀምጥላችኋል ማለት ነው እንደሚጠቅማችሁ ተስፋ አደርጋለሁ ይሄ ቪዲዮ ምክንያቱም የብዙዎቻችሁ ጥያቄ ስለሆነ መልስ ይሆናል ብዬ አስባለሁ ምክንያቱም በዩቲዩብ በወር በጣም ብዙ ብር ነው የምታገኙት መነሻው 4000 ብር ነው ምክንያቱም 100 ዶላር ወይም ደግሞ 70 ዩሮ ነው ይሄ ማለት ከ3500 ወይ 4000 ብር ጀምሮ ነው አንዶም ትንሹ ነው 4000 ሌሎቹን ስንት ነው የሚሰሩት 20000 15000 ምን አንይሰራሉ ግን ያው 10000 ጀምሮ ድረስ የሚሰራ ዩቲዩብ ቻናል ነው ማለት ነው ስለሆነ ሁላችሁም ዩቲዩብ ቻናል ከፍታችሁ እንድትጠቀሙ ሪኮመንድ አደርጋችኋለሁ ማለት ነው በቀጣይ ቪዲዮ ደግሞ በሌላ አይነት ምርት እስከምንገናኝ ሰላም ለእናንተ ይሁን ቻው